በግብርናው ዘርፍ ምርትና ምርታማነትን ከመጨመር አኳያ የአፈር ማዳበሪያ የሚኖረው አስተዋጽኦ የጎላ ነው። አርሶ አደሩ ከውጭ አገር በግዢ የሚገባውን የተፈጥሮ ማዳበሪያ በመጠቀም እስካሁን እያመረተ ያለ ቢሆንም አሁን ላይ የዋጋ ንረት የአቅርቦት እጥረትን እያስከተለ እንደሆነ ይነገራል። ችግሩን ለመፍታት በአርባ ምንጭ ከተማ በኮምፖስት ማቀነባበር ስራ የተሰማራው እኛን ነው ማየት የተሰኘ ማህበር አባላት ናቸው። ማህበሩ በአርባ ምንጭ ዩኒቨርሲቲ ድጋፍ የኮምፖስት ማቀነባበሪያ ማሽን የቀረበለት ሲሆን በስፋትና በጥራት በማምረት የአርሶ አደሩን ፍላጎት ለማሟላት እንደሚሰራ የከተማዋን ንግድና ዘርፍ ማህበራት ፕሬዚዳንት አቶ ቦጋለ ቢታኔ ገልጸዋል። የተፈጥሮ ማዳበሪያን እጅግ በጣም በዘመነና ሳይንሳዊ በሆነ መልኩ ነው እያመረተ የሚገኘው። የንግድና ዘርፍ ማህበራት ምክር ቤቱም የነጋዴውን ማህበረሰብ የንግድ ስርዓት ከማዘመን በዘለለ ምርቱ ጥራቱን የጠበቀ እንደዚሁም ለራሱም ለቤተሰቡም ለአካባቢውም ተጨማሪ ገቢ በመፍጠር አቅም ሊሆነው የሚገባውን አይነት ኳሊቲ ምርት እንዲያመርት የሚያስችል ስራ በመስራት ከተቻለ ከሀገር ውስጥ ፍጆታ አልፎ ኤክስፖርት ማድረግ የሚያስችል አቅም የፈጠረ የንግድ ማህበረሰብ መፍጠር ዋናው ታርጌቱ እንቅስቃሴው ነው። የአፈር ናሙና ተጠንቶ የኮምፖስት ተስማሚነት መረጋገጡንና ምርትና ምርታማነትን ለመጨመር አይነተኛ ሚና እንዳለው መረጋገጡን የገለጹት ደግሞ በአርባ ምንጭ ዩኒቨርሲቲ ራነር የተሰኘ ፕሮጀክት አስተባባሪ አቶ አባይነ ፈይሳ ናቸው። አርሶ አደሩ በአካባቢው ከሚገኙ ተረፈ ምርቶች ኮምፖስትን በቀላሉ በማምረት የተፈጥሮ ማዳበሪያ መተካት እንዳለበት በጋሞ ዞን ግብርና መምሪያ የአፈር ተመራማሪ አቶ ወጋየ ዮሐንስ መክረዋል። የአፈር ማዳበሪያ ሰው ሰራሽ ማዳበሪያ ዋጋ ከመጨመሩ ጋር ተያይዞ አርሶ አደሩ በበቂ ሁኔታ ሰው ሰራሽ ማዳበሪያ ተጠቅሞ እንዳያመርት ተግዳሮት ሆኖ የቆየበት ሁኔታዎች አሉ። ይህንን መንግስት ታሳቢ በማድረግ ከዞን ግብርና መምሪያ ጀምሮ እስከ ታችኛው መዋቅር ቀበሌ ድረስ እንዲስፋፋ የማድረጉን ስራ መስራት አለበት። አካባቢው የሚታወቅበት የሙዝ ምርት ለመጨመርና ስርዓት ወጣቶችን ተጠቃሚ ለማድረግ የአርባ ምንጭ ዩኒቨርሲቲ ድጋፉን አጠናክሮ እንደሚቀጥል የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዚዳንት ረዳት ፕሮፌሰር በኃይሉ መርደኪዮስ ተናግረዋል። የተፈጥሮ ኮምፖስትን ለመጠቀም እና ከውጭ የምናስገባቸው የኬሚካል ኮምፖስቶችን ለማስቀረት በተያዘው አግባብ አሁን የዚህ የተፈጥሮ ኮምፖስት አስፈላጊነት እና የህዝቡ ግንዛቤ እየሰፋ እየዳበረ መምጣቱ ለእኛ ጥሩ አጋጣሚ ነው። በዚህ ረገድ እንግዲህ በራንረስ ፕሮጀክት ከሚደገፉት መካከል አንዱ እኛን ነው ማየት ተብሎ የሚጠራው የተፈጥሮ ኮምፖስት አምራቾች ናቸው። ቆሻሻ አወጋገድን ሳይንሳዊ በሆነ መንገድ፣ ተቀባይነት ባለው መንገድ ከቤት ከሆቴሎች መሰብሰብ ነው። እንዲህ በማድረግ በውጭ የሚጣሉ ለአካባቢ ብክለት አስተዋጽኦ ያላቸው ለከተማም ብልሽትና መቆሸሽ ምክንያትን የሚፈጥሩ ነገሮችን መቀነስን ትኩረት ያደረገ ነው። ዋጋውም ተመጣጣኝ በመሆኑ መደሰታቸውን የሚናገሩት ደግሞ በምዕራብ አባያ ወረዳ የሙዝ አምራች አርሶ አደሮች መካከል ባደገ ባልጣና ባልጣ በአካሎት የአቅርቦት እጥረትም እንዲፈታላቸውም ጠይቀዋል። አፈራችን በጣም ተጎድቷል። በጣም ማህበረሰቡ ጉዳት ላይ ነው ያለውና ይህን ከፍተኛ ፍላጎት አለን። አሁን እንደ ማህበረሰቡም እንደ ራስም እኔ ሳስበው ያን ምረት እንዲያክምልን ዘንድ ከፍተኛ ፍላጎቱም ስላለ አቅርቦቱ እንዲሰፋ የዞኑ ግብርናም የዞኑ መንግስትም ይሄን ማህበር ደግፎ ይህን ምርቱ በሰፊው እንዲመረት ቢያደርግልን በኩላችን እንዲደገፉ የሚል ሀሳብ አለኝ።